አስረክቦናል ኢንጂነር ካሊድ ማለት ካሊድ ከሲሳ ሂጃ ዘገባ ማከል ቦታውን አሳይቶናል 1200 ካሬ ብሎ ሶስት መንገድ ታች ያደርጋል ብሎ አሳይቶናል አሁን ያለንበት ቆምንበት ቦታ ነው ፊልፊት ያለው ከፊልፊት ካሳ ካሳ ተሰጣችሁ ሶስት ቦታ ነው ብሎ አማራጥቶናል ኢንጂነር ካሊድ ጥሩ ነው ይሄው ተረክበናል እንኳን ደስ ያላችሁ የሂጃዝ ገበያ ማዕከል አባላት ሆኑ እንኳን ደስ ያላችሁ አሁን ቦታውን ተረክበናል ወደ ስራ እንገባለን ኢንሻአላህ ሶስቱም ተወካዮቻችን ቦታው ለተገንተን ተረካክበናል አለው ከነገ ጀምሮ ያጠረ እንትኑን እንቀጥላለን ከነገ ጀምሮ አጥሩን ለማሳጠር ስራ እንጀምራለን ምንድነው ዲዛይኑ ሲያስረክቡን ደግሞ ስራውን ወደ መቀጠል ነው ነገም ያስረክቡ አለቆዳም ያስረክቡ ወደ ስራ ለመግባት እኛ ተዘጋጅተናል አልহামዱሊላህ አከበር ግናምር ቾባ ሰብሪን አገርተንታ አከበር ለአገርተንታ ኩዱ ቤቹ ስቶንጎን ክድ ዱንከ ሜተኖር ቹንገጡ መሃን ሰሶ አዲን ወቆስ ልጅኒ በርገማኖ ሃን ታሸኖ አበች ተስክ ነሞራ ክድር ዱይኒ በርገን የቹ ስቶንግ ይጃል ነሹን በሃማሙስ ለልጅሶ መጋኖ በቃኝ አንከ ታሸዮን አንከ መዲናት ነው ባክቴንታ አይ ትልሽ ጨምር ተርጋሚ ቾታ ሀበይ ታሸኒ ከተወካዮቻችን መዲና አህመድም አለች ሸምሱ ጀማልም አለ እኔም አለው ሶስታችን በተገኘንበት ቦታውን ተከበ ተቦደናል የልማት ማህበሩ ኃላፊ ትራስካች ተወካዮቻቸውን ልከው ደውሎ ጠርተውን ቦታውን አሳይቶናል ተረካክበናል አልহামዱሊላህ አሁን ወደ ስራ መግባት ነው መከራል ሰላም ሰላም አለኩም ከሲሳ ይባላል እዚህ መናሪያው ላይ ተሰራው ዲዛይን ላይ ለማድረግ ነው ለማድረግና እሱ ምንድነው ለተነበረው ዲዛይን ስራ የዲዛይን ስራውን ተወሰነ የተከየደበት ስቴፕ አለ ከዛ ውስጥ አሁን የምንገኘው የሳውዲዎቹ ማህበር የሂጃዝ ይባላል ማህበሩ ለዚህ ማህበር ላይ ያለው የመሬቱ ምን አይነት በኩል ያለው ነው የሚለውን እና ምን አክል አለው የሚለውን ለማየት ነው ያን ፓርት ምንድነው ዲዛይኑ የተከየደበት ደረጃ በተወሰነ መጠን አሁን እንደገለጽኩኝ የተወሰነ ስቴፕ ሄዶ የሚቀመጠንበት ደረጃን ተገምግሞ ወደ ማጠናቀቅ ለመድረስ አንድ የተወሰኑ ውይይቶች ተደርገው ከአባላት ጋር እንትን ተደርጎ ዲሲሽን ላይ ከተደረሰ በኋላ ተጠናቆ የሚገባ ይሆናል አሁን ግን ባለው መረጃ የሳውዲዎቹ 200 ካሬ ከዚህኛው ፓርት በዚህ ባስተደቡ በኩል ማለት ነው ባለው ኮብልስቶን እና ባስተሚራ በኩል ባለው ኮብልስቶን እንዲሁም ባስተ ምስራቅ በኩል አዲስ መናሪያውን በሁለት በሚያካፍለው ባለ 12 መንገድ ተች የሚያደርግ አጠቃላይ 3 መንገድ ተች የሚያደርግ ቦታን በዛ ባለው በኩል እንደሚለካ ደረሰን መረጃ ያለው መረጃ በዚህ ሁኔታ የካሬው መጠን አመነከርከኝ ካሬው አጠቃላይ 200 ካሬ ነው ለተወካዮቹ እንግዲህ ደግሞ ሳውዲ ተወካዮቹ እዚያ ቡቲክ እና ቡቲክ ማለት ላይ እያየን ነው አሁን በዚህ ሰዓት እዛው ቦታ የሳውዲዎቹ እንትን ቦታ ላይ ነው የሚገኘው ከዚህ ሰዓት ሳይቱ ላይ ያለውን ነገር እያሳየን ነው እያየን ነው አማሶ ላይ ለክቶ የሚታይ ይሆናል የዲዛይኑ በ3D ተሰርቶ ቀርቧል ተገምግሟል ኮመንት የሚደረገው ተደርጓል በየደረጃው ግምገማ ተደርጎበት ታይቷል ከዛ በኋላም የተወሰነ ስራ የአርክቴክቸራልና ሌሎች አሪ ስራዎችን ለማጠናቀቅ የተወሰነ ስቴፕ ተካሂዷል ያ የተካሄደው ስቴፕ በዚህ ሰዓት ተጠናቋል በሚባል ደረጃ ሳይሆን ሊጠናቀቅ ቀርቧል የሳውዲዎቹ ማለት ነው ሌሎቹ ተጠናቀው ወደ መስመር ገብቷል የዱባይና የአርሶ አደሮቹ ማህበር ይሄን ደግሞ አባላት ጋር ውይይት በማድረግ
ወደ ስራ እንደገባና በዚህ ሹል መቆቃሪውን ማለት እንግዲህ ተበቀለ ለተን ለታ እንደተከተለ የዱባዎቹ ወደ 1700 ማለት አካባቢ ነው። ማለትም በዛ በኩል ተቀማሪ ያቺ ገባ ያለችው ፓርት ካታ ነው። ወመራ በእንትን ያለው እንትን በዚህኛው ላይ ያለውን ፓርት ወደ ተቀማሪ ነበር። ግን በዛ ገባ ወደስ ገባ ያለችው ጨመረው ለ1700 ያርሶ አደሮቹስ ያርሶ አደሮቹ አጠቃላይ 1500 ነው። ምን ያክል እንደሌለ ያለው መረጃ በዚህ ሁኔታ ነው።